የበርበራ ኮሪደር ፕሮጀክት ኢትዮጵያንና ሶማሊላንድን የበለጠ በማስተሳሰር ዜጎችን ተጠቃሚ የሚያደርግ ሲሆን ፕሮጀክቱ ህዝቦችን በሚፈለገው ደረጃ ተጠቃሚ እንዲያደርግም በኮሪደሩ ሊያጋጥሙ የሚችሉ ፈተናዎችን በመለየት ከወዲሁ ለመፍትሄ ርብርብ ማድረግ እንደሚገባ በጅግጅጋ ዩኒቨርሲቲ የማህበራዊ ሳይንስ መምህሩ ዶክተር ቢኒያም ቦጋሌ ያነሳሉ። ኮሪደሩ ከሚፈጥረው የኢኮኖሚ ጥቅም አኳያ የሰዎች ፍሰት ከዚህም ከዛም ሊጨምር ይችላል። ንግዱን ያስተሳስራል፣ ኢኮኖሚውን ያሳድጋል። በዛም ላይ ደግሞ ከሚጠበቀው በላይ በኮሪደሩ ላይ የሰዎች እንቅስቃሴ ሲፈጠር በሁለቱም በኩል ላይ ጫና ሊፈጥር ይችላል። እንግዲህ አንደኛው ጫና ምናልባት ሰርቪስን ከመስጠት አኳያ ከማስተናገድ አኳያ አካባቢ ውስጥ ብቁ ነው ወይ ያንን ፍሰት ለማስተናገድ። የበርበራ ኮሪደር ልማት ከኢትዮጵያና ሶማሊላንድ ባለፈ ለቀጠናው ያለው ፋይዳና ከፕሮጀክቱ ጋር በተያያዘ ሊያጋጥሙ የሚችሉ ተግዳሮቶች ላይ የሚመክር መድረክ በጅግጅጋ ዩኒቨርሲቲ ተካሂዷል። በመድረኩ ላይ የተገኙት የሀርጌሳ ከተማ ከንቲባ አብዱልከሪም አህመድ ሞጌ የበርበራ ኮሪደር ልማት የኢትዮጵያንና ሶማሊላንድን ወንድማማችነት የሚያጠናክርና ኢኮኖሚያዊ ተጠቃሚነታቸውንም የሚያጎለብት መሆኑን ተናግሯል። በተለይም በድንበር አካባቢ የሚገኙ ከተሞችን ለሚፈጠሩ የንግድ እንቅስቃሴ ዝግጁ ማድረግ ይገባል ብለዋል። የበርበራ ኮሪደር ልማት የኢትዮጵያና የሶማሌላንድ ህዝቦችን ወንድማማችነት የሚያጠናክርና የኢኮኖሚ አቅማቸውን በማሳደግ ለበርካታ ዜጎች የስራ ዕድል ይፈጥራል። ከዚህ ባሻገር የህዝብ ለህዝብ ትስስርና መልካም ጉርብትና እንዲፈጠር የሚያስችል በመሆኑ በኮሪደር ልማት እንቅስቃሴ ላይ የሚያጋጥሙ ችግሮችን በጋራ መፍትሄ ለማበጀት እንሰራለን። የበርበራ ኮሪደር ልማት ስኬታማ እንዲሆን በሶማሌላንድና የኢትዮጵያ ድንበር አካባቢ የሚገኙ ከተሞችን ለሚፈጠረው የንግድ እንቅስቃሴ በቂ ዝግጅት ማድረግ ይገባቸዋል። ለዚህም በጋራ ተቀናጅተው መስራት ያስፈልጋል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ የበርበራ ኮሪደር ትስስርን በማጠናከር የስራ ዕድልን በመፍጠርና ለንግድና ኢንቨስትመንት የመግቢያ በር በመሆን እያገለገለ ነው ብለዋል። በኮሪደሩ የሚያጋጥመን ህገወጥ የሰዎች ዝውውር፣ ኮንትሮባንድ፣ ጸጥታና ሌሎች ችግሮችን ለመቅረፍ በቅንጅት መስራት ወሳኝ መሆኑን ተናግሯል። ኢንቨስቲንግ ኢን ኮሚኒቲ ቤዝድ ኢኒሺቲቭስ ኤንድ ሶሻል ሰርቪስስ ካን ሄልፕ አሊቪየት ዘ ፕሬሸርስ ኦፍ አርባናይዜሽን ማህበረሰብን መሰረት ባደረጉ አገልግሎቶች ላይ መዋለ ንዋይን ማፍሰስ ዘላቂ ልማትን በማረጋገጥ ወደ አካባቢ የሚመጡ ዜጎችንም ይሁን የአካባቢውን ነዋሪዎች ተጠቃሚ ያደርጋል። በበርበራ ኮሪደር ዙሪያ መሰል ተግባራት የተጀመሩ ሲሆን ይህ የተጀመረው ውጥን ከግብ እንዲደርስ በትብብር መስራት ያስፈልጋል። በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ተስፋዬ በልጅጌ የበርበራ ኮሪደር ልማት ፕሮጀክት ከኢትዮጵያና ሶማሌላንድ ባለፈ በቀጠናው የተሳለጠ ኢኮኖሚን በመፍጠርና ዜጎችን የስራ ዕድል ተጠቃሚ በማድረግ በአካባቢው ዘላቂ ልማትን ለማረጋገጥ ያግዛል ብለዋል። The Berbera Corridor, a visionary infrastructure project spanning ከ750 ኪሎ ሜትር በላይ የሚሸፍነው የበርበራ ኮሪደር የመሰረተ ልማት ፕሮጀክት ከ1.5 ቢሊዮን ዶላር በላይ የሚገመት ኢንቨስትመንት በማድረግ በአካባቢው ንግድና ትስስርን ለመለወጥ የሚያስችል አቅም ያለው ሲሆን ኢኮኖሚያዊ እንቅስቃሴን ለማሳደግ የስራ ዕድልን ለመፍጠርና በቀጠናው ዘላቂ ልማትን ለማምጣት የሚያስችል ነው። የበርበራ ኮሪደር ልማት በፓን አፍሪካኒዝም ምሳቤ በቀጠናው አዲስ የትብብርና እድገት ምዕራፍ የሚከፍት ከመሆኑ በተጨማሪ ኮሪደሩ በአፍሪካ አህጉራዊ ነጻ ንግድ ቀጠና አጀንዳ 2063ን ለማሳካት ከፍተኛ ፋይዳ ይኖረዋል። በመድረኩ ላይም የኢትዮጵያና ሶማሊላንድ ከፍተኛ አመራሮች፣ ምሁራንና ሌሎች ባለድርሻ አካላት ተሳታፊ ሆነዋል።